ሰላም ጤና ይስጥልኝ እንኳን ደህና በድጋሚ መጣችሁ ወደ ቻናሌ ዮርዳኖስ እባላለሁ። በዛሬው ቪዲዮአችን የምንሰራው የ10 ደቂቃ የጀማሪዎች ሌቭል የመላ ሰውነት ወርክአውት ነው የምንሰራው። ዝግጁ ከሆናችሁ ቀጥታ ወደ ወርክአውት። ኦልራይት የመጀመሪያው ኤክሰርሳይሳችን የሚሆነው ሳይድ ሪች ነው እንደምትመለከቱት። የምንሰራው ሃይኒ ዊዝ አ ኪክ ነው። መጀመሪያ አንዱ ሳይዳችን እንሰራና ከዛ ስዊች እናደርጋለን። ሰውነታችሁ እየሞቀ ነው አሁን ብዬ ተስፋ አደርጋለሁኝ። አሁን ደግሞ ባልሰራንበት ሳይድ እንሰራለን። ኦኬ አሁን ወደ ዋና ኤክሰርሳይዝ ገብተናል። የመጀመሪያው ኤክሰርሳይዛችን የሚሆነው ሞዲፋይድ በርፒስ ነው። እረፍት። ቀጣይ ደግሞ የምንሰራው ኢንችዋርም ነው። ዳንሰር ነው። ስሎ ቨርዥኑ ነው የምሰራው። እረፍት። ቀጣይ ደግሞ የምንሰራው ዳውን ዶግ ቶ ታፕ ቱ ሃይ ፕላንክ ነው። በዳውን ዶግ ፖዚሽን እንጀምራለን።
Alright, rest. Great job. ግማሹን ደርሰናል። ቀጣይ ደግሞ የምንሰራው ሪቨርስ ላንጅ ነው። with high knee now. Alright, rest. አሁን ደግሞ ባልሰራንበት ሳይድ እንሰራለን። ምን ችለው ያህል ብቻ ነው ወደ ላንጁ መሄድ ያለብን። አንዳንዶቻችን እዚህ ጋር ብቻ ልንሆን እንችላለን። It's okay. Alright, raft. ቀጣይ ደግሞ የምንሰራው modified mountain climber ነው። በፕላንክ ፖዚሽን እንጀምራለን። እረፍት በርቱ። ትንሽ ነው የቀራን። ቀጣይ የምንሰራው ክራብ ቶተች ነው። እንዲህ ማለት ለማንችል ሰዎች እዚሁ ባለንበት ይሄ መስራት እንችላለን። ምንችል ሰዎች ደግሞ ከፍ ብለን እንደዚህ መስራት እንችላለን። Alright, rest. ቀጣይ ደግሞ የምንሰራው ኤር ስኳት ነው። ስኳቱን ስንሰራ የምንችለው ያህል ነው ወደታች መውረድ ያለብን። ፎርማችንን ጠብቀን ደረታችሁን ወደፊት፣ ጀርባችሁን ደግሞ ቀጥ ለማድረግ ሞክሩ። ስትወርዱ ላለመጉበጥ ሞክሩ። የመጨረሻው ኤክሰርሳይሳችን የሚሆነው ብሪጅ ነው። ወደ ማታችን ወይም ወደ መሬት እንወርዳለን። ከዛ መቀመጫችን ነው ከፍ የምናደርገው። ልክ ብሪጁ ላይ ስንደርስ እዚህ ጋር ትንሽ ሰከንድ ለመያዝ ሞክሩ፣ ግሉታችሁን እንዲሰማችሁ እና በተቻላችሁ አቅም መቀመጫችሁን ወይም ደግሞ የመቀመጫ ማሰላችሁን ጥንከር አድርጋችሁ ለመያዝ ሞክሩ ላይ ስትደርሱ። ጨርሰናል። ከዚህ በኋላ ይቀራን ሰውነታችንን ማቀዝቀዝ ብቻ ነው። እረፍት። ኦልራይት፣ የመጨረሻው የመጀመሪያ ሰውነት ማቀዝቀዣችን ኒ ቱ ቸስት ነው። ግራ እግራችሁን ወይም ደግሞ የተመቻችሁን እግራችሁን መጀመሪያ እንጀምራለን። ከዛ ያልሰራንበትን ሳይድ እንሰራለን።
ካልሰራንበት ሳይድ እንሰራለን ቀጣይ የመጨረሻው ሰውነት ማቀዝቀዣችን ደግሞ seated side twist ነው። I hope ጀማሪዎች የዛሬው ወርክአውት ተመችቷችኋል ብዬ ተስፋ አደርጋለሁኝ። በጣም ስሎ ፔስድ የሆነ ወርክአውት ነው የሰራነው። ስለዚህ ጀማሪ ከሆናችሁ hopefully ሙሉውን ወርክአውት ጨርሳችኋል ወይም እስካሁን አብራችሁ ናችሁ ብዬ ተስፋ አደርጋለሁ። ብዙ ጊዜ ወርክአውት ወይም ደግሞ ስፖርት መስራት ስንፈልግ በረፍት ሰዓት የጀመርኩ ስፖርት መስራት ስንፈልግ ብዙ ጊዜ ኢንቲሚዴትድ እንሆናለን ወይም ደግሞ በጣም ከባድ መስሎ ሊታየን ይችላል። በትንሽ ስፖርት ነው መጀመር ያለብን። ከዛ ቀስ በቀስ ሞር ጉልበት ኢነርጂ እያገኘን ስንሄድ ጥንካሬ እያገኘን ስንሄድ አድቫንስ የሆኑ ነገሮች እንሰራለን። ግን ሁሌ ከታች ወይም ከመጀመሪያው መጀመር is always good በተለይ ኢንጁሪን አቮይድ ለማድረግ። Great job guys! የዛሬ ወርክአውት ይሄን ይመስል ነበረ። I hope ጀማሪዎች ወዳችሁታል ብዬ ተስፋ አደርጋለሁኝ። አስተያየታችሁን ፊድባካችሁን መስማት ስለምፈልግ ፕሊዝ ኮሜንት ሴክሽኑ ላይ አስተያየታችሁን ሐሳባችሁን አካፍሉኝ። አዲስ ከሆናችሁና ደግሞ ከኔ ጋር ወርክአውት ማድረግ የምትፈልጉ ከሆነ ሞር ወርክአውት ቪዲዮዎቼንም ማየት የምትፈልጉ ከሆነ ሰብስክራይብ ማድረግ እንዳትረሱ። በተረፈ በሚቀጥለው ቪዲዮ እስካገኛችሁ ድረስ በያላችሁበት ሰላም ቆዩ። ቻው